زاريم لامس كني اندغنا اكاني لي عالو اندغنا اكاني لي عالو اندغنا زاريم لامس كني اندغنا زاريم لامس كني اندغنا So modade aine aito tidanake yefikere majemara anta mande teleke tiketun yeso modade aine aito tidanake yemaudade majemara anta mande teleke Zehre zekadir gay taganya bayebetu ke bahir italkan ya mawdan italkato bayesus bakul mante taganya bayebetu abe Abet fekere abet fekere abet fekere abet fekere سمايات بلا يالا رده تاچن يونك كدمنات سات بزي بشتا لاي تفوس بيسوسم زاري نانتن فوساتشون تقبلوا غلبان يمي بلا يمنفس قدوس سات بزيل جلائم بمتع بنان تلا يمتع تملكتو لبون نو يعممو من عينة ساتن دار الله إيه راسو زيتناو سات سات بقيتها بي يسو السم سات سات عبي التكالة تلك الكيوتو لاي عبي التكالة عبي التكالة تنكل تنكل باي يسوس يا بشتا يا لمكناون يودكت هاي
ተነቀል በኢየሱስ ስም ተነቀል በኢየሱስ ስም ተነቀል በኢየሱስ ስም ይሁቱ ላይ እግዚአብሔር ኃይል በሰውነት ሁሉ ላይ በኃይል አለ ይሁ ጁኒዩት ጁኒዩት ብራዘር ምንድነው እጄን እጄ ምን ነበር የሚያመ ልብህንና ልብህን ምን ተሰማህ ወደ አንተ ሰማታ ሰላም ለምን አሁን ምንድነው ታዲያ እጄን ትይዘው ልብህ እንዴት ነው አሁን እስኪ ሞክረው የለም የለም ነይል ግራ ገብቶታል የጁ ነገር ዘይት ይዘ ነበር ከጅ ላይ ዘይቱን ወሰድኩ አንተ ላይ መልሽ የረጨውት አሁን እጅ እንደዚህ ሆነ አይገርም በጣም እጅን ይቀና ነበር ሰው ላይ ተሲሲዮን ሰዎችን ይቀና ነበር እንዴ ሲሆኑ ስታይ እኔ መቼን እንዴ ማረገኝ ያልኩ እንዴ ቀና ነበር አለ ቀና ነበር አለ ጌታ ይባርክ በእውነት መንፈሳዊ ቀና ደስ ይላል እግር ይጨመር እንዴ እጅ ነው እንደዚህ አይሆነው እ እግርህን ልጨምረው ከጅ ጋር ጨምር በጌታ በኢየሱስ ስም በኢየሱስ ስም እግሩ ተጨመራ እግሩ እንዲህ ሲል አታዩ ተው እንደዚህ ነው የሚሆነው በቃ ደስ ወንድም ነው አይበቃኝም አለ በቃ ጨምረይ ድራማ አይደለም ይሄ ይሄ እግዚአብሔር ኃይል ይሄ እግዚአብሔር ክብር ነው ማን ነው በሰላም ነው ልስጥህ እንዴ ልጨምር አንተም እጁ ነው ይውት ይሄን ወንድም እተቀመጠ እ ምን ቀባት አይ የሚያይ ሰው መቼ ሞኝ ነው ያው መንፈሳዊ ነገር ለስጋያን ሰዎች ሞኝነት ነው ነፍሰ ጡር ስለሆንሽ ያው በዛው ባለሽበት ሰላም ነሽ ነፃ ወጣሽ ጌታ ይመስገን ደስ ብሎሻል በጣም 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 እዛው እዛው እንዳትንቀሳቀስ የልጁን ዘይት ጨርሰንበታል ፋዘር ስም ብሩክ ይሁን ጌታ ስሙ ይባረክ ከሰማያት በላይ ያለ ረድኤታችን የሆንክ ከደመናት በላይ ተራምደህ እግዚአብሔር ማንስ ይመስልህ ከሰማያት በላይ ያለ ረድኤታችን የሆንክ ከደመናት በላይ ተራምደህ እግዚአብሔር ማንስ ይመስልህ ማነው ሰማይን የሰራ ማነው ምድርን ያጸና ጌታ ካንተ በቀር የለም ንጉሥ ክብር ለዘላለም ማነው ሰማይ ክብር ለዘላለም ጌታ ክብር ለዘላለም ጌታ ክብር ለዘላለም ውድዬ ክብር ለዘላለም ጌታ ክብር ለዘላለም Oh,
قتل قتل بل يوتو على كي داون زار بل بل قتل قتل وتا በጌታ በኢየሱስ ስም ጨለማህ ይችን ሴት ለቀህድ አሜን በል በል ቀጥል ሰዓት አብቅቷል ኤክስፓየር አድርጓል ቀጥል ውጣ ውጣ በኢየሱስ ስም ማገራ መስገድ በኢየሱስ ክርስቶስ ስም በኢየሱስ ስም አሜን እንደምን አሉ ደህና እስከብር ከየት ነው የመጡት ከጀሙለት ከጀሙለት አሁን ምን ተሰማዎት አሁን ደህና ነኝ ምን ነበር የሚያመውት ስኳር አይኔ ያለቅሳል ጭንቀት እንቅልፋት ቅድም ስነካውት ምን ሆነው ነው እንደዚህ ሆኑት ምን ያለቅ አላወቁ አላወቁ ሲጨብጣውት ማሉ አላወቁ አላወቁ አሁን ነፃ ነውት አሜን ክፉ ሄዷል አሜን በኢየሱስ ስም ስኳር ከዛት ጀምሮ ይነሳ አሜን በኢየሱስ ስም ስኳር ቀጥል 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 ድግምት የድግምት ኃይል በጌታ በኢየሱስ ክርስቶስ ስም አርነታቸውን አዘዝኩኝ አሜን ከዚህ ሰዓት ጀምሮ አሜን በኢየሱስ ስም ማን ይላከውት ወደዚህ እዛ ጻፍናት አሉ ኦኬ ያንቺ እናት ናቸው እንኳን ደስ አለሽ አሜን ያዛት በጌታ በኢየሱስ ስም ክብር ለስሙ ይሁን በየለቱ ሌላ ነገር ዘለግደ አንተን ተወኝ ለዘመን ተራይገኝ የማውቀው ለናገር በመወክር በየለቱ አዲስ ነገር በየለቱ ሌላ ነገር አለ ብዙ ኃይል አለ ብዙ ከብ እንዲነበሎ ማንገልጦ ያውቃል አረጀ ተብሎ መርዶይ ነገ ወልጊዜ አዲስ ነው አምላኬ ገበረ አለ ብዙ ኃይል አለ ብዙ ከብ እንዲነበሎ ማንገልጦ ያውቃል ጀተብሎ መርቷ የነገ ወልጊዜ አዲስ ነው አምላክህ ተነግረ በለተሲ ትልግረ አንተ አትታወቅ ለዘመን ቁጥራዬ ገኝም የማውቀው ለናገር በመወክር በየለቱ አዲስ ነው እግዚአብሔር በየለቱ ሌላ ነው እግዚአብሔር ኢየሱስ ሰላም
በኢየሱስ ስም በኢየሱስ ስም በኢየሱስ ስም በመንፈስ ቅዱስ ሰዓት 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 በመንፈስ ቅዱስ ሰዓት ወደዚህ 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 ተነስ ተነስኩም ተነስኩም ወደኔ ወደኔ ወደዚህ ነው ያለው ايه ودزي ጎደለበት ባክባቡ እንኳን ያልኖር አይዞ ባይ ወገኔ ሌለው ብቸኛ የነበረ ያለበት ድረስ መተ ወደለው ስትለው ፍቅሩን ከማፍሰስ በቀር ሌላ ምን አማራጭ አለው አመሰግናለሁ አባባ አመሰግናለሁ ኢየሱስ ያስታውቀኛል የተገለጠ ኢየሱስን መልካምነት አልችልም ልደብቀው አቅም የሆነ ብርታት የሆነ ሞገስ የሆነ ምረት የሆነ እዚህ እንዳደረሰኝ ምልክት ለምሻ እኔ መልጋቴ ይኸው መስጋናዬ ይኸው መስጋናዬ ፍቅሬን የምገልጥበት አንዳንዴ ዘዶላይ ይኸው ጨብጨባ ደረሰኝ ምን ከትረምሻ አንተ ተብጀማ ነው ወይ
I'm a little bit of a feeling, but I'm a little bit of a feeling.